አንዳላ ያላት ሂንቻው ሰሬዳ አራፍ ሰሬታ ነው ማለት የቴሎ ሰሬታ ምንታላቦ ስናን ቀብስ ስናላ ሲብታ ከምንት ጋር ብራት ቀብስ ይፈዳ አሲዋን ቢተፈስት ቀብስ ይፈጩ ቀብዳ እኔ አሃ ዮ ኮንዶሚያ ሲብት አስማትካ ወጣሬ አካሌ ወጋኔ ወጌ ወጋኔ ወጌ ምንድነው ጅርታኒ ጅራ ሚዲያ አከም ጅርታን ሐረሞ ቪዲዮ አጃይባትን ዱፌተ ጅራ ሪአክሽን ያዳዳ ቲክቶክ ራ ፌስቡክ ራ ቪዲዮ ባይነ መኮኮ ኮንቨርቲ ስጀቱ ዳስ ንፍዴተ ዱፌ ጅራ እስሁንዱ ቪዲዮ ካና ኢቲም ቦራይ ኢቲም በሸነናይ ጅራ ሚዲያ ሰብስክራይብ ጎዳ ጀጀብ ሰጀቹ በርባደተኒ ሆራቡላ ሲጋራ አየ ሲጋራ ናቀብሲ ሲበ ናቀብሲ አስቲን ቀብሲ ሱዲ ፈም ጋራ ብራት ቀብሲ ፈጥ አከምት አስቲን ቀብሲ ስነራ ሲብታ ከምት ጋራ ብራት ቀብሲ ፈዳ አሲዋን ቢተፈስት ቀብሲ ፈጩ ቀብዳ እኔ አሃ ዮ ኮንዶሚያ ሲብት አስማትካ ወጣሬ አንደላ ያላት ፍንጫው ሰሬዳ አራፍ ሰሬታ ነው ማለት የቴሎ ሰሬታ ምንታላቦ ባላፋሽ ፖሊስ እንድትሉኝ ሲንጫው ከሰናባ ወንቶ ከሰዚ ቢድረ ፈዳ እሺ ጎፍ ታባ ድሬባ እሺ ጎፍ ተኮሽ ፖሊስ ጫንጎ ይንጀምበር አከብት ፍሬ ገዘ ትሬፈዳ የማና ነው ፒቻው ጎሪስ አጣም ወበቆንቆስ ልኩባ ናክዋ ተኩዩ ማታመልኩ ቢያንደኝ መታልኩ ቢላ ሪያሊ ራቀብታ ማልኩ ለከምት ወደርገታ ወርከበታ ማለት አንቲ ሪያሊ ራቀብደ ዮቲ ኢየሱስ ስረጅራ እሱ ምን መታል መጨብሳ ለማ ለማባይ ወላ አጥሩና ቀብታ እይንን ቀው ኢየሱስ ማሊፍ ሲደላ አማ ማታሩ ኩብቲር ያሪ ራዋንጀ ደሞ ዋው ወድት ብልጁጅራ ሰቦት ቦርገና ገነማ አከርባ ፋቴ ለመጣ ሲምበርባቱ አኩማት ጀቴ ማይ የማና ነው አይደል ተው ማና ጠንቃይ ማና ጠንቃይ እንዴ ቆይ ማን ነህ እንዴ ታኒ እሺ ወብለስ ማነው አንተ ነጥሜ ምን ማለት ማነው ጠንቃይ በሸሱሱን ወጣይ ማልጀደኩል ማነው ማለት ማነው ጠንቃይ ምርባ ይፈታ ማነው ጠንቃይ ምርባ ደባ በሸሱሱን ወጣይ ማነው ጂዱፍቴ አርሜ ኮቱ ሲብራ ኮቱ አርሜ እንደዚህ ያርግት አርሜ ከት ለክ ደጎጎርቴታ ነመ ነመ ብራ አታ ደርባ ዲ አቺ ደይ ሙጫኬቲ ቱሪሜ ሙጫፎ አና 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 ትራ ከን ሸሲ እርግት አባኩ ሲንጀቲ አና ቱ አባኬቲ አከ ሲንጀቲ አረኬ ለኪ ደጎጎ እዴ ፈመልቶ ኮ ደጎጎርቲታ ሃርሜኪ አርካ በዴታ ዴሚቲ ዴቢ ለጊቶሌ ከረሜላ ፈርፋ ዲምቦይ ዲምቦይ ከረሜላ ፈርፋ ዲታ ነው ቢሲን ከናቲ ዛት እሺ ከዛ እስኪ ነው ደዚ ሲዱ ሰላም አይደል ሰላም ነው አይ እኛ ኮማንደሮች ነው ከየት ሰፈር ነው የመጣው አረ ነው እዚህ ሰፈር ነው ቆይ ኮማንደር ችግራ ቆይ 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 ችግራ
ቼክ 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 እዛ ጋር ሽጉጥ ማን ያዘው እዛ ጋር ሽጉጥ ና ዝቅ በል ዝቅ በል ትል ዝቅ ና ግባ ግባ አባ ግባ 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 ተኛ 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 ቆይ ተኛ ተኛ ሰላም ነው ሰላም ነው አንድ ተኛ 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 ቆይ ቀና በል አንዴ ኮማንደር ኮማንደር አንዴ አንተም ተረጋጋ አቋ ኮማንደር አንተም ተረጋጋ ስማኝ እኛ ማለት ላንተ ደህንነት ነው የመጣው ኬስ ሰፈር ነው የመጣው እኔ ሰምተው ቀልኝ እኔ እዚህ ነኝ መንጃ ፍቃድ አለ መንጃ ፍቃድ አለኝ እኔ ድፍቃድ አለኝ እኔ ለሰራተኛ ነው የምን ሰራተኛ ነው እኔ ድፍቃድ አለኝ ምን ላይ ተሰማርተው ቀልኝ ምን መሰለህ አሁን እኛ ወላጆች ናቸው ደውለው ጠብቁት የሚሉ ነው የኔ ያ ተፈሪ አባቱ ቶማስ ተፈሪ ላል እዚህም ጋር እኮ ተፈሪ ነው ደውለልኝና ራሱ ነው ስለዚህ ምን መሰለህ እኔ ሰላም ነው ምንም ነገር የለም እኮ ምንም የምታውቀው ነገር የለም እንዳትመጣ አንተ ላይ ጥቃት ሊፈጽሙ የመጡ ሰዎች አሉ ከገጠር ከማታውቀው ከተማ መጥቷል ከገጠር ተኛ እግሬን በዚህ ወክል አንጣልኝ እግሬን በዚህ ወክል አንጣልኝ ኮማንደር ሰርቻለሁ ተኛና እግሬን በዚህ ወክል አንጣልኝ አንተ ደህንነት ነው እግሬን ከፍ እግሬ ይውጣው ኮማንደር ናና ያኛውን እግሬን ተኛ አንተ ወደዛ ተኛ ኮማንደር አደረገው ግን እየተባባሰ ቆይ ዘርገው ቆይ አንዴ ዘርገው ምን ይሰራ ናውረሽ ይሄ ነው ነው ምንድነው የሰው መኪና ሰው ግባል ሶሪ ካንቺ ነው ምን እንደሰርታ